በሌላው ዓለም መስቀል ማለት የገቢ መሰብሰቢያ ነው። እዚህ ሀገር ግን መስቀል ማለት ክርስትና ነው። ከቱሪዝም ገቢ ለማስገኘት መስቀሉ ገበያ ላይ ወይም ደግሞ ለእይታ ገንዘብ አይሰበሰብበትም። የክርስትና ሃይማኖት ተከታይ በመሆናችን ብቻ ብዙ ግፍ ይደርስብናል። ለዚህም ደግሞ የሚረዳን፣ የሚሰማን፣ የሚፈርድልን ከፖለቲካ ሰዎች ጋር የሚከራከርልን ሰው የለም። አይደለም ግሸን ላይ የእኛ አባቶች ኢየሩሳሌም ሄደው ሲሳለሙ ኖሯል። ያውም በግራት የነቢያትን ደም የምትጠጣ ተብላ የተወቀሰች ናት። በሉቃስ ወንጌል ምዕራፍ 19 ከተማይቱን አይቶ አለቀሰላት ይላል። የደም ምድር ናት። እና አንዳንዶቹ በዚህ ሰዓት እኛ የተሰቀለውን ክርስቶስን እንጂ የተሰቀለበትን አንፈልግም። ምግብ ሊበላ ገብቶ ሬስቶራንት ውስጥ ምግቡ የሚመጣ በሳህን ወይ በትሪ በምን ነው? አይ እኔ ምግቡን እንጂ መመገቢያውን አልፈልግም አይባል። እኛ ጌታ የኛ አምላክ መስቀል ላይ ሞተ እንጂ በመስቀል ኃይል አልሞተም። በመስቀል ኃይል የሞተ ሰይጣን ነው። ተበታትነን አይሆንም። ከተበታተንን ያው ገለባንን ስንጥር እንጨት ነን። ስንጥር እንጨት ደግሞ የቱንም ያህል ቢበራ ብርሃን አያበዛም፣ ጨለማ ነን። እና ግሸን በጣም ብዙ ስሞች አሏት። ለምሳሌ የተወሰኑት ቀድሞ ደብረ ነጎድጓድ ትባላለች፣ ደብረ እግዚአብሔር ትባላለች። የእግዚአብሔር አብ ቤተ ክርስቲያን ተሰርቶባትም ስለነበረ ማለት ነው፣ በአጼ ላሊበላ መንግስት። ክርስትናን የሚሰብክ ምድር ግን ከቀራኒዮ በላይ ይሄ ነው። ምክንያቱም ቀራኒዮ ዛሬ አማኞች ሊሄዱበት ይችላል እንጂ እንደ ሀገር ሀገረ መንግስቱ በመስቀል የሚያምኑ ሰዎች አለ። ደሙን ያፈሰሰበት ስጋውን የቆረሰበት መስቀል ያረፈበት ግሸን ላይ ደግሞ ሄደው ሰዎች ቢማጸኑ እግዚአብሔር እንዴት ይቅር እንደሚል ማሰብ ነው። አዳምን በኃጢአቱ ምክንያት እሾህ ይብቀልብህ ያለ አምላክ በኋላ እሱ ሲሰቀል የእሾህ አክሊል ደፋ። አጼ ላሊበላ ወይም ቅዱስ ላሊበላ በዚያ ቦታ ላይ ቤተክርስቲያን ሊሰራ ሲያስብ ያንተ ቦታ ይሄ አይደለም ተብሎ ነው በኋላ ወደ ላስታ ይሄደ። አሁን ላሊበላ በምንላቸው ቤተክርስቲያናት 11ዱን ቤተክርስቲያናት የሰራው መጀመሪያ አስቦ የነበረው ግሸን ተራራ ላይ። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? እንደምን ሰነበታችሁ? እንግዲህ እንደተለመደው የጥያቄዎቻችሁን መልሶች የተሰኘው መራ ግብራችንን በእማማ ሚዲያ ተዘጋጅቶ የሚቀርበውን ይዘንላችሁ ቀርበናል። እንድትከታተሉንና አብራችሁን እንድትቆዩ በአክብሮት እየጋበዝን በዛሬው ዕለት እንግዲህ ሊቀ ሊቃውንት ስሙር ቢሮ ተገኝተን ከእርሳቸው ጋር ቆይታ የምናደርግ ይሆናል። በድጋሚ አብራችሁ እንድትቆዩ እየጋበዝን በመጀመሪያ ግን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን ከዛ ጋር ተያይዞ መስከረም 21 ተከብሮ የሚውለውን የግሸን ደብረ ከርቤ ክብረ በዓልን በተመለከተ የተወሰኑ ውይይቶችን እያደረግን ቆይታ የምናደርግ ይሆናል። መምህር ሊቀ ሊቃውንት ጥሪያችንን ስለተቀበሉና ለቃለ መጠይቃችን ፈቃደኛ ስለሆኑ ከልብ እናመሰግናለን። በቅድሚያ እኔም አመሰግናለሁ። እንኳን ደህና መጣችሁ። መልካም። ስሞትንና የስራ ድርሻዎትን ለተመልካቾቻችን በቅድሚያ ያስተዋውቁልን። እሺ፣ መምህር ስሙር አላምሮ እባላለሁ። የሐዲሳትና የመጻሕፍት ትርጓሜ መምህር ነኝ። በደብረ ነጎድጓድ ቅዱስ ዮሐንስ መካነ ጎልጎታ ቅድስት ማርያም ቤተክርስቲያን አንድ ላይ ማለት ነው። በዚህ የመጽሐፍ መምህርና ስብከተ ወንጌል ክፍል ኃላፊ ነኝ። መልካም። ዛሬ እንግዲህ ልንወያይ የተነጋገር ነው ስለ ግሸን ደብረ ከርቤ በተወሰነ መልኩና ስለ ክቡር መስቀሉ እንዴት ወደ ኢትዮጵያ እንደመጣ በማን አማካኝነት እንደመጣ ነው የምንነጋገረው። በመጀመሪያ ግን ስለ ግሸን ደብረ ከርቤ እናንሳና እንዴት ተመሰረተች፣ ታሪካዊነቷስ ምንድን ነው የሚለውን እስቲ ንቀኝ። እንግዲህ በግሸን ዙሪያ የተጻፉ ታሪኮች እንደሚናገሩት የግሸን የዛሬዋ ግሸን ደብረ ከርቤ በ1514 ዓመተ ምህረት በአጼ ካሌብ ዘመነ መንግስት እንደተመሰረተች ይነገራል። ያው እንግዲህ ሰፋ ያለ ታሪክ አለው። በአጼ ካሌብ ዘመነ መንግስት የመን ላይ ያሉት ማለት ነው፣ በሌላ አጠራር የናግራን ክርስቲያኖች የሚባሉት እነሱ ላይ ፊናስ የተባለ አረመኔ ንጉስ ወይም ደግሞ ሰው መጥቶ ክርስቲያኖችን እየገደለ አብያተ ክርስቲያናትን እያቃጠለ በነበረበት ሰዓት ኢትዮጵያዊ ንጉስ ወደዚያ አገር ተሻግሮ ሄዶ ክርስቲያኖችን ነጻ አውጥቶ ሲመለስ አባ ፈቃደ ክርስቶስን ያገኛቸዋል። እሳቸው ታቦተ ማርያምና ታቦተ እግዚአብሔር አብን ይዘው ወደ ኢትዮጵያ መጡ።
ግሸናን ባን መሰረቱ ዛሬ ታቦተ ማርያምና ታቦተ እግዚአብሔር አብ የእግዚአብሔር አብ ቤተክርስቲያንና የእመቤታችን ቤተክርስቲያን በአባ ፈቃደ ክርስቶስ የተመሰረቱ ወይም ደግሞ የመጡ ናቸው ከየመን ሀገር ያኔ አጼ ካሌብ ድል ቀንቷቸው ወደዚህ ሲመጡ አባ ፈቃደ ክርስቶስ ይዘው ስለመጡ ማለት ነውና መስራቹም አባ ፈቃደ ክርስቶስ ናቸው ዘመኑ ደግሞ 1514 በአጼ ካሌብ ዘመነ መንግስት ነው እና ግሸን በጣም ብዙ ስሞች አሏት ለምሳሌ ተወሰኑት ቀድሞ ደብረ ነጎድጓድ ትባላለች ደብረ እግዚአብሔር ትባላለች የእግዚአብሔር አብ ቤተክርስቲያን ተሰርቶባትም ስለነበረ ማለት ነው በአጼ ላሊበላ መንግስት አጼ ላሊበላ ወይም ቅዱስ ላሊበላ በዚያ ቦታ ላይ ቤተክርስቲያን ሊሰራ ሲያስብ ያንተ ቦታ አይደለም ተብሎ ነው በኋላ ወደ ላስታ ሄደ አሁን ላሊበላ ምንላቸው ቤተክርስቲያናት 11 ና ቤተክርስቲያናት ይሰራው መጀመሪያ አስቦ የነበረው ግሸን ተራራ ላይ ነውና ያኔ ደብረ እግዚአብሔር ተብላ ነበረ በኋላ ደግሞ ነገስታት ልጆቻቸው እነዚያ ያስቀምጡ ወይም ደግሞ እንደ ወህኒ አምባ አድርገው ይጠቀሙበት ስለነበረ ደብረ ነገስት ተብሎ ይጣራል እንግዲህ በኋላ የጸደቀው የመጨረሻው ስም ሆነው ግሸን ደብረ ከርቤ የሚለው ነው ግሸን ደብረ ከርቤ በሁለት መንገዶች ይጠቀሳል አንደኛው ግሸን ማለት ያው ሰ ከሚለው ይልቅ ሸ የሚለውን ቃል ወርሶ ግሂሳን እንደማለት ነው ግሂሳነ መጻይነ ዘ ሸሽተን ወይም ደግሞ ገስግሰን ገይሳነ ግሂሳነ ሳይሆን ገይሳነ መጻይነ ዘ ገስግሰን ወደዚህ አምባ መጣን እንደማለት ነውና ግሸን ማለት ገይሳነ እንደማለት ነው ገይሳነ ማለት በጠዋት ተነስተን ተራምደን ከዚህ ደረስን እንደማለት ነውና በአባ ፈቃደ ክርስቶስ ጊዜ ቢነገር ያው ከየመን ተነስተው እዚያ ቦታ ላይ ማረፋቸውን ያሳያል በሌላ መልኩ ደግሞ በኋላ በ1446 ዓመተ ምህረት ንጉሱ አጼ ዘርዓ ያዕቆብ መስቀልን በመስቀለኛ ቦታ አስቀምጥ የሚለውን ራእይ ለመፈጸም ሲሉ ብዙ ቦታ ሞክረዋል እና ከ3 ዓመት በኋላ እሳቸውም ራእይ አይተው ወደ ግሸን ደብረ ከርቤ ወስደውታልና ያም ይሄንንም ያሳያል ገይሳነ መጻይነ ገስግሰን ወደ ግሸን ተራራ መጣን የሚለው እንግዲህ በፈቃደ ክርስቶስም ጊዜ በአጼ ዘርዓ ያዕቆብ ለመስቀሉ የሚነገር ታሪክ ነው። ግሸን ማለት እንግዲህ ባጭሩ ገይሳን እንደማለት ነው። ገስግሰን ወደ ግሸን መጣን እንደማለት። መልካም እንግዲህ ስለ ግሸን ብዙ ጊዜ ስናነሳ የመስቀል ሚስጥርንም በዛው የተገለጠበትን መንገድ እንመለከታለንና እስቲ መስቀልና ግሸን እንዴት ይገለጣል? ሚስጥራቱስ እንዴት ነው? እሺ መስቀልና ግሸን እንግዲህ በልዩ ጥበቡ መቼም ብዙ ነገሩን ስናይ እግዚአብሔር አምላክ ወደ ኢትዮጵያ ያሸሸ ያመጣቸው ብዙ ነገሮች አሉ። ለምሳሌ የመጀመሪያውን ታቦተ ጽዮን ያየን እንደሆነ በቀዳማዊ ምኒልክ በንግስት ማክዳ ልጅ ማለት ነው በኢትዮጵያዊቷ ንግስት በሷ ጊዜ ታቦተ ጽዮን ወደ ኢትዮጵያ እንድትመጣ እግዚአብሔር ፈቀደ። ይሄ ያለ ምክንያት ይሆናል ነበርም እግዚአብሔር ራሱ ምስጢር አለው። ሁለተኛ ደግሞ እናቱ ድንግል ማርያም ወደ ምድር አፍሪካ በመጣች ጊዜ ማረፊያዋ ካደረገቻቸው ቦታዎች አንዷ ኢትዮጵያ ናት። ይሄም የራሱ ምስጢር አለው። በሶስተኛ ደረጃ ደግሞ እንግዲህ አሁን መስቀሉ አለን የሚሉት ሰዎች በሙሉ በየሚውዚየማቸው የመስቀል ቁርጥራጭ አሳያሉ። በሌላው ዓለም መስቀል ማለት የገቢ መሰብሰቢያ ነው። እዚህ ሀገር ግን መስቀል ማለት ክርስትና ነው። ከቱሪዝም ገቢ ለማስገኘት መስቀሉ ገበያ ላይ ወይም ደግሞ ለይታ ገንዘብ አይሰበሰብበትም እና መስቀል ለበረከትና ለህይወት ብቻ የሆነበት ይሃገር ነው። አንድ በሌላ መልኩ ከሶስተኛው ጋር አብረን እናየው ሌሎቹ ያስቀመጡት ቅድም እንዳልኩት በሚውዚየም ነው ራሳቸው ባዘጋጁት በሰሩት ስፍራ ነው። ይሄኛው ግን ራሱ እግዚአብሔር መስቀል አድርጎ በሰራው ስፍራ ነው። የትኛውም ዓለም ላይ እስካሁን ባነበብነው ባየነው ታሪክ ውስጥ መስቀል ሆኖ የተቀረጸ መሬት የለም። እና እግዚአብሔር ምድርን ሲሰራ መስቀለኛ ቅርጽ አድርጎ ይሰራት ግሸንን ነው። ስለዚህ መስቀሉን በዚያ እንዲያርፍ አስቀድሞ ከመሰቀሉ በፊት የመስቀሉን ስፍራ ሰርቶታል። እንደሚታወቀው አዳምን ከመፍጠሩ በፊት አዳም የተፈጠረው አርብ ነው አይደለም? ሰማይን ምድርን መፍጠር የጀመረ በውስጡ በምድርም ውስጥ ያሉትን የፈጠረው ግን ከእሁድ እስከ ሐሙስ ባሉት ፍጥረታት ነው። እና መጨረሻ ላይ ነው አዳምን ያመጣው ሁሉን ነገር ካዘጋጀ በኋላ። እና በተመሳሳይ መልኩ መስቀልንም
እግዚአብሔር በቀራንዮ ተሰቀለበት ኢትዮጵያ ደግሞ ያንን በቀራንዮ ላይ ተሰቀለውን ያለም ቤዛነት ክርስቶስ ደሙን ያፈሰሰበትን ስጋውን የቆረሰበትን መስቀል ኢትዮጵያ ደግሞ በመስቀለኛ ቦታ ታስቀምጠው ዘንድ እግዚአብሔር መስቀል አድርጎ ይሰራት የመስቀልን በረከት የሰጣት እሱ እግዚአብሔር ነው እና በሌላው ዓለም ክርስቲያን ህዝብ ሊኖር ይችላል ክርስትናውን የሚመስክር ማተብ ያላቸው ስለ ክርስቶስ የሚመስክሩ በክርስቶስ ክርስቲያን የሆኑ ብዙ ሰዎች ሊኖሩ ይችላሉ መስቀል ምድር ግን ወይም ደግሞ ክርስትናን የሚሰብክ ምድር ግን ከቀራንዮ በላይ ይሄ ነው ምክንያቱም ቀራንዮ ዛሬ አማኞች ሊሄዱበት ይችላል እንጂ እንደ ሀገር ሀገረ መንግስቱ በመስቀል የሚያምኑ ሰዎች አይደሉም። የኛም መጨረሻው አይታወቅም በርግጥ እንደ ሀገር ሆኖም ግን እስካሁን ባለን ታሪካችን ህዝብም ምድርም የመስቀሉ ባለሀብትና ባለርስት መሆኑን የሚመስክርለት የተፈጠሩ ምስክርነት ያለው የታሪክም ምስክርነት ያለው ኢትዮጵያ ግሸን ነው ማለት ነው። ስለዚህ መስቀልና ግሸን ከተፈጥሮ ጋር ጭምር የሚገናኙ ናቸው ከታሪክ አጋጣሚ ጋር ብቻ አይደለም ማለት ነው። ያው ስለ ግሸንና ስለ መስቀል ክብሩ ስንነጋገር ወደ ኢትዮጵያ የመጣበት ያው ጥንታዊ መረጃ ይኖራልና ከዚህ ጋር አያይዘው ደግሞ እንዲመልሱልኝ የሚፈልገው ነገር ስለ ግሸን ስናነሳ መስቀሉን በምን መልኩ ነው የተቀበሉት የሚለውንም አብረና አንሳና በማን አማካኝነት መጣ የሚለውን ማስረጃ ታሪካዊ ማስረጃን መልከት እሱ እንግዲህ በጣም በብዙ ታሪክ ውስጥ እንደተጻፈው መስቀሉ ዳገራችን የመጣው በአጼ ዘርዓያዕቆብ አባት በንጉስ ዳዊት ዘመነ መንግስት ነው በአጼ ዳዊት ዘመነ መንግስት ወደ ሀገራችን እንዲመጣ ምክንያት ሆኗል እሱም ባጭሩ ምንድነው በዚያ ዘመን በአጼ ዳዊት ዘመነ መንግስት ማለት ነው በግብጽ ያሉ ጳጳሳት ኤጲስቆጶሳት ክርስቲያኖች ሁሉ በሌላ ሃይማኖት ሰዎች ስቃይ በደል ደርስባቸው ነበርና የግብጽ ጳጳስ ወደ ኢትዮጵያዊ ንጉስ ምን ብሎ ላከ እኛና ሁሉም ሊቃነ ጳጳሳት ክርስቲያኖች ክርስቲያን በመሆናችን ምክንያት ብዙ በደል ደርስብናል የክርስትና ሃይማኖት ተከታይ በመሆናችን ብቻ ብዙ ግፍ ደርስብናል ለዚህም ደግሞ ሚረዳን ሚሰማን ሚፈርድልን ከፖለቲካ ሰዎች ጋር የሚከራከርልን ሰው የለንም እና የኢትዮጵያ ንጉስ ሆይ አንተ ከሃይማኖታችን ከሃይማኖትህ ከሃይማኖታችን ጋር አንድ ነውና በአንዲት ቤተክርስቲያንም ተጠልለን የምንኖር ሰዎች ነንና እርዳን ብለው ወደ ኢትዮጵያ ንጉስ ወደ አጼ ዳዊት መልእክት ላኩ። አጼ ዳዊት ይሄንን ሲሰማ ታሪክ ጻፊዎች በሁለት መንገድ ይገልጡታል። ሰራዊቱን አስከትሎ ወደ ግብጽ መሄድ ነው የጀመረው። ብዙ ዝግጅት ተደርጎ ማለት ነው። እና ወደ ግብጽ ሲሄድ ሱዳን ውስጥ ስናር የሚባል በቅድሞ አጠራር ሲደርስ መልእክት ተላከ ከግብጽ ንጉስ ማለት ነው እና ግባ ሀበ ሀገርከ በሰላም እኛና ጳጳሳቱ ክርስቲያኖች በሙሉ ተስማምተናል ሰላም ወርዷል ያሰርኳቸውን ክርስቲያኖች ፈትቻለሁ ወደ ሀገር በሰላም ተመለስ ይልና የግብጹ ንጉስ ከመፍራቱ የተነሳ ወጸበበቶ ምድር በመልአ ምድር ሁሉ ጠበበችው ይላል በጣም ብዙ ሰራዊት አስከትሎ ኢትዮጵያው ንጉስ በሄደ ጊዜ ኢትዮጵያውያንም የሚታወቁበት የጦረኝነት መንፈስ ደግሞ በአለም ታሪክ ውስጥ የሚታወቅ ነውና በጣም ፈራ ደነገጠ የሚል ታሪክ አለ እና በዚህ ጊዜ ነው እንግዲህ መስቀሉን እንደ ስጦታ እንደገና ደግሞ ሐሞት የተጣበትን ሰፍነግ እንዲሁም ደግሞ ሌሎች ንዋያ ተቅደሳት ተኮሮተ ርስም ይባሉ ራሱን የመጡበት ዘንጉን ሉቃስ የሳላትን ስዕል ጨምሮ ወደ ሀገራችን ወደ ኢትዮጵያ በስጦታ መልክ ለንጉስ አጼ ዳዊት መልክ ተላከለት እና 120 የሚሆን የወርቅ ዲናርም ተልኮለት ነበር። ወርቁን አልፈልግም ብሎ ንጉስ ዳዊት ሀገሬ ወርቅ ደህ አይደለችም ብሎ የሌለኝን መስቀል የሌለኝን መንፈሳዊ በረከት ስጠኝ እንጂ ካንተ ወርቅን ብርም አልፈልግም ብሎ ወርቁን ልኮ ለላኪዎቹ ማለት ነው ለግብጽ መሪዎች መስቀሉንና የተለያዩ ንዋያተ ቅድሳትን ቅድም የዘረዘርናቸውና ሌሎችንም ተቀብሏል። በሌላ መልኩ ግን ሌሎቹ ታሪክ ጻፊዎች ደግሞ የሚናገሩት እዛ በግብጽ ያሉ ክርስቲያኖች ሲስቃይ ሲደርስባቸው በሃይማኖታቸው ምክንያት አጼ ዳዊት በወታደር ቡልኮ ወይም በብርድ ልብስ ማለት ነው በአፈር በድንጋይ አባይን ገድባለሁ ብለው ጀምረውት ነበር። ይሄንን የሰሙ የግብጽ ሰዎችም ይቅርታ ብለው መስቀሉን በስጦታ መልክ ሰጡን ማለት ነው። እንግዲህ አጼ ዳዊት መስቀሉን ከግብጽ ሰዎች ተቀብለው ወደ ኢትዮጵያ ሲመጡ እሳቸው እዚያው ሱዳን ላይ ድንገተኛ በሚባል ሁኔታ ያው ድንገተኛ ምንለው እኛ ሰዎች ነን እግዚአብሔር ድንገት የሚባል ነገር የለውም በእግዚአብሔር ፈቃድ አረፉ እና
በሳቸው ዘመን ከግብጽ መጣ ሱዳን ላይ ሳቸው አረፉ በሳቸው እንቅስቃሴ የመጣው መስቀል ኢትዮጵያ ቆየ እና ለጥቂት አመታት እዚሁ ከቦታ ቦታ ሲንቀሳቀስ ቆይቶ ልጃቸው አጼ ዘራይቆ ከነገሱ በኋላ አሳቸው 3 አመት ከመንፈቅ አካባቢ የትላስቀምጠው ይያሉ ያል ሄዱበት ቦታ የለም መስቀሉ የትላስቀምጥ ይያሉ እና መስቀሉ ወደ ሀገራችን ወደ ኢትዮጵያ መጥቶ 3 አመት ከመንፈቅ አካባቢ ከቦታ ቦታ ሲዘዋወር ቆይቶ መስከረም 21 1946 ዓመተ ምህረት ግሸን አምባ ላይ አረፈ። ዛሬ ሰው ግሸን የሚሄድበት ዋና ምክንያት ከመቤታችን በዓል በላይ የመስቀሉ በዓል ነው። የመቤት ብዙሃን ማርያም እየተባለ የሚጠራው የመቤታችን በነገራችን ላይ እንዲሁ አዲስ አበባን በተለያየ ቦታ የመቤታችን በዓል እንደ አመታዊ በዓል ይከበራል እንጂ ዋናው መስቀሉ ነው። የመቤታችን በዓል ከወርሃ መስከረም ይልቅ ህዳር ላይ ጥር ላይ እና ሌሎችም በግንቦት በኪዳነ ምህረት በምን በበዓታ እናስበው ነው እንጂ መስከረም 21 ቀን ዋናው ነገር እንደ መስቀል እናስበው ግሸን ላይ መስቀል ያረፈበት ቀን ነው። ነገር ግን ብዙዎቹ ደግሞ ሊቃውንት በሌላ ታሪክ ማለት ነው አሪዮስን ለማውገዝ በኒቅያ በመቤታችን ቀን ህዳር 21 መስከረም 21 ጀምረው እስከ ህዳር 9 ተሰብስበዋልና ከዚያ ጋር ተያይዞ መቤታችንም እናከብራለን እንጂ በኢትዮጵያ ዋናው በዓል መስከረም 21 ቀን መስቀሉ ግሸን ላይ ያረፈበት ነው 1446 ዓመተ ምህረት። ያው አሁን አያይዞ እንዲመለሱልኝ ደግሞ መፈልጋው ይሄ መቤታችን የሚከበርበት የክብረ በዓል ነውና ዋናው ደግሞ የመስቀሉ ያረፈበት ጊዜ ነው ይባላል የሚከበርበት ዋናው እሱ ነውና ከዛ ጋር የተያዘው ነገር ሐሳብ ምንድነው ማለት የመቤታችን በሌላ ደብራት መከበር አይቻልም ቃል ኪዳን እንዳለው ተነግሯልና እነዛ ቃል ኪዳኖች ምንድናቸው? ምክንያቱም አብዛኛው የኢትዮጵያ ምእመናን ኢትዮጵያውያን ወደ ግሸን ደብረ ከርቤ ይሄዳሉና ለየት የሚሉ ስሞች ሳሉት ወይ ከዛ ጋር ተያይዞ ደግሞ ይሄ ቃል ኪዳኑ የበረከቱ ተካፋይ ለመሆን ነው ሰው የሚሄደውና ለየት ያለው የቃል ኪዳን ትርጉም ምንድነው? እንግዲህ መስቀሉ በግሸን ላይ ስላለ ሁሉም ምእመናን በዛ ይሄዳሉ። ዋናው ነገር እሱ ነው። መስቀሉ ስላለበት ነው አይደለም ግሸን ላይ የኛ አባቶች ኢየሩሳሌም ሄደው ሲሳለሙ ኖሯል። ያውም በእግራቸው የአውሮፕላን ትራንስፖርት በሌለበት የመኪና ትራንስፖርት በሌለበት የቻሉት በባህር ትራንስፖርት ያልቻሉት ደግሞ በእግራቸው እየሄዱ ያው እንደሚታወቀው ኢትዮጵያ ብዙ ገዳማትና አርስት ነበሯት ከጊዜ ወደ ጊዜ ያነሰ መጥቶ ባለቤት አልባ የሆነ በተለያየ ምክንያት አሁን ጥቂት ገዳማትና ጥቂት አብያተ ክርስቲያናት አሉ እና በእግራቸው የሄዱ ሰዎች ናቸው እዚያ ላይ ትልቅ ስፍራ ያስቀመጡ ኢትዮ እስራኤላዊ የሆነ ገዳም ማለት ነው እና ኢትዮጵያውያን አይደለም ክርስቶስ የተሰቀለበት ጎልጎታን እንሳለሙ ብለው ይሄዳሉ። አሁን ጎልጎታ ቀደም እንዳልኩት በክርስቶስ እንደ ሀገር ማለት ነው ሀገረ መንግስቱ በክርስትና የሚያምን አይደለም ግን የታሪክ ምድር ስለሆነ እስኪ የተሰቀለበትን እና የተቀበረበትን የተወለደበትን እናያው ይያሉ ምእመናን ይሄዳሉ ዛሬም ድረስ። መስቀሉ እዚህ ከመጣ ግን ኢየሩሳሌም ላይ ይሄዱ የነበሩ ሰዎች ኢየሩሳሌምን ዳግማዊት ጎልጎታ ነው የምትባለው ግሸናው መስቀሉ ያለባት ስለሆነ ስለዚህ የመስቀሉን በረከት ለማግኘት እዚያ ይሄዳሉና ብዙ በረከት አለ። ለምሳሌ እዚያ ቦታ ላይ መጻፈ ጤፉት የሚባል አለ ስለ መስቀሉ የሚናገር እዚያ ላይ እዚያ ቦታ ደርሶ መስቀሉ ባረፈበት ቦታ ይጸለይ የተሳለመ ሁሉ ብዙ በረከት ብዙ ቃል ኪዳን ቤተሰቡ ህይወቱ እንደሚባረክለት ደግሞ እዚያ ሄዶ ንስሐ ቢገባ በርግጥ ንስሐ የትም ቢገባ እግዚአብሔር ይቅር ይላል እግዚአብሔር ጸጋ ይሰጣል ግን ደግሞ እዚያ ላይ ልዩ ጸጋ እንዳለ ይናገራል ማለት ነውና ቦታው በራሱ የቦታ ቃል ኪዳን አለ። በነገራችን ላይ አሁን አንዳንዱ ገብርኤል እዚህም አለ አዲስ አበባ የትም ለምሳሌ መንበረ መንግስት አስቦ ገብርኤል ሌላም ኮተቤ ገብርኤል ምናምን ብዙ ገብርኤል ቤተክርስቲያን ይኖራል። የሆነ ቦታ ላይ ሄጅ ምሳለሙ ምንድነው የሚል የቦታ ነው ቅዱስ ገብርኤል እነት ነው። በዚህም በዚያም ተመሳሳይ ጸጋ ተመሳሳይ በረከት ተመሳሳይ ቅድስና ነው የሚሰጠው በረከቱም ተመሳሳይ ነው። ነገር ግን የቦታ ቃል ኪዳን የሚባል አለ። ለምሳሌ እግዚአብሔር አምላክ በኦሪት በብሉይ ኪዳኑ ማለት ነው ሰሎሞንን በመጽሐፈ ነገስት ቀዳማዊ ምዕራፍ 11 ላይ ስለአባትህና ስለመረጥኳት ስለ ኢየሩሳሌም ብዬ ይቅር ብያለሁ ይሏል እና ዳዊት ሰሎሞን አጠፋ። ሰሎሞን ሲያጠፋ እግዚአብሔር ሁለት ስሞችን ጠርቶ ሰሎሞንን ይቅር ብያለሁ አለ። አንደኛው ዳዊት አባቱ ነው፣ ሁለተኛ ደግሞ ኢየሩሳሌም ናት። እግዚአብሔር በጎ ስራ ስለተሰራባት ብዙ ነቢያት ስለተወለዱባት ስላገለገሉባት ስለምድሪቱ ብሎ እንኳን እግዚአብሔር ይቅር ይላል።
እንግዲህ ብዙ ነቢያት ስለተወለዱባትና ተአምረኛ የሆነች ትልቅ ቦታ ስለሆነች ኢየሩሳሌም ብዬ ይቅርብ ይያለው ካለ ደሙን ያፈሰሰበት ስጋውን የቆረሰበት መስቀል ያረፈበት ግሸን ላይ ደግሞ ሄደው ሰዎች ቢማጸኑ እግዚአብሔር እንዴት ይቅር እንደሚል ማሰብ ነው። ኢየሩሳሌም እንደውም በሐዲስ ኪዳን የነቢያትን ደም የምትጠጣ ተብላ የተወቀሰች ናት። በሉቃስ ወንጌል ምዕራፍ 19 ከተማይቱን አይቶ አለቀሰላት ይላል። የደም ምድር ናት ኢየሩሳሌም። የደም ምድር ከመሆኑ አስቀድሞ ግን እግዚአብሔር በበረከት ስለነበሩ ነቢያት ብሎ ስለ ኢየሩሳሌምን ብዬ ይቅር ብያለሁ ይል ነበር። ስላከበራት ስለመረጣት ቦታ ብሎ እግዚአብሔር ይቅር ይል ነበር። ስለዚህ እግዚአብሔር መስቀል አድርጎ በሰራት ቅድም እንዳልኩት ስጋውን ቆርሶ ደሙን አፍስሶ ባከበረው መስቀል የተከበረች መስቀሉን የመስቀሉ ማህፀን የሆነች ግሸንን አስቦ ደግሞ እግዚአብሔር የበለጠ ይቅር ይላል። ስለ ኢየሩሳሌም ይቅር ያለ እግዚአብሔር ስለ ግሸን መስቀሉ ስላለበት ስለ መስቀሉ ማለት ነው ስላፈሰሰው ደግሞ ስለ ቆረሰው ስጋ ብሎ ይቅር ስለሚለን ነው ወደ ግሸን የምንሄደው ሌላ አይደለም ማለት ነው። መልካም ስለዚህ ስለ መስቀል ስናነሳ ደግሞ መስቀልና ኢትዮጵያውያን ቁርኝነት የተለየ ቦታ አለውና የኢትዮጵያውያንና የመስቀልን ቁርኝነት እስቲ ባጭሩ ይግለጹልኝና እንዲሁም ደግሞ መስቀል በብሉይ ኪዳን ከርግማን ጋር ተያይዞ ነው የሚነሳውና በአዲስ ኪዳንም እንዲሁም ደግሞ ጌታችን ተሰቅሎ መስቀሉ በክብሩ ደሙ እንዳዳነን አሁን በተናገሩት መሰረት ከዛ በኋላ ያለው ነገር እንዴት ነው በመጽሐፍ ቅዱስ ማስረጃ ይኖራል? እንግዲህ የመጀመሪያው የመስቀሉና ኢትዮጵያውያን እንግዲህ ያለን ቁርኝት ስንል ከታሪክ ጀምሮ እንዳልኩት መስቀሉ ለኢትዮጵያ ከመጣበት ጊዜ ጀምሮ የተለየ ታሪክ አለ። አሁን በልብሳችን ላይ ከልብስ አልፎ እንደምታዩ ኒም ጋር መስቀል ሰዎች በእጃቸው ላይ ግንባራቸው ላይ የሚነቀሱት የመስቀል ፍቅር ኢትዮጵያውያን ላይ የደም ንዝረት ውስጥ ያለ መሆኑን ያሳያል። በሌላ መልኩ እዚህ ሀገር ውስጥ የበሬ ስም ሳይቀር መስቀል እየተባለ ይጠራል። ብዙ ነገራችን ከመስቀል ጋር የተሳሰረና የተገናኘ ነው። ስለዚህ መስቀል ማለት ሃይማኖቱ ወይም ደግሞ በመስቀል በኩል ያገኘነው መንፈሳዊ ነገር ወደ ባህል ወርዶ እንደምታዩ ደመራሁን እንደውም ሃይማኖታዊ ባህልነቱ ባህል እየተጫነው ሳይቀር ብዙ ነገሮቻችን መስቀልን የሚያሳዩ ሆነዋልና መስቀል በኢትዮጵያውያን ዘንድ ባህል ነው። መስቀል በኢትዮጵያውያን ዘንድ ልብስ ነው። ልብሳችን ምን ለብሰው መስቀል ጌጣችን ነው። መስቀል የእንስሳትም የሰውም ስም ነው። አሁን ገብረ መስቀል ወለተ መስቀል የሚባሉ የክርስትና ስም ያለን እኛ ኢትዮጵያውያን ክርስቲያኖች ነው። ስለዚህ መስቀል እንዳልኩት ከተፈጥሮ ማንጻር ቅድም ምግቤ ላይ ያልኩት የትም ምድር ላይ እስካሁን ባዬ ነው በሰማ ነው ያልሰማ ነው ያላየ ነው ነገር ካለ አላቅም። ለማንኛውም እስካሁን ባለው ዕውቀት ግን መጻሕፍት መስቀል አድርጎ መስቀሉን ያስቀመጠበት ስፍራ የትም የለም። ስለዚህ ኢትዮጵያውያን መስቀል ሆኖ በተፈጠረ ምድር ላይ የምንኖር እኛም ራሳችን መስቀልን ባህል አድርገን መስቀልን ሃይማኖት አድርገን የምንኖር ሰዎች ነን ባጭሩ። መስቀል በብሉይ ኪዳን እንዳልሽው የወንበዴዎች መቅጫ ነበረ። ነገር ግን ክርስቶስ አምላካችን ሲሰቀልበት ነገር ተቀየረ። ክርስቶስ አምላካችን ብዙ ነገሮችን ቀይሯል። ለምሳሌ ኦሪት ዘፍጥረት ምዕራፍ 3 ላይ አዳም ጸበለ እስከበላ በኋላ እሾህና ሚከላይ ቀልብ ብሎት ነበር አይደል? ይርግማን ነው። ክርስቶስ አምላካችን በመስቀል ሲሰቀል አይሁድ አነገስንህ ብለው ሲሳለቁበት የእሾህ አክሊል ደፍተውበታል አይደል? አዳምን በኃጢአቱ ምክንያት እሾህ ይብቀልብ ያለ አምላክ በኋላ እሱ ሲሰቀል የእሾህ አክሊል ደፋ። ይሄ ምንም ያሳያል እሾህ ይብቀልብ የሚለውን በእሾህ አምሳል ምድር ላይ በሚበቅለው እሾህ እኛን በሚያደማን እሾህ አምሳል ኃጢአት ይሰልጥንብህ ነፍስህንም ስጋህንም ኃጢአት ሲጎዳህ ይኖራል ማለቱ ነበረ። አዳምን ይቅር እንዳለው አዳምን ኃጢአትን ይቅር ብሎ ፍጹም ልጅነትን እንደመለሰለት ሲያጠይቅ ክርስቶስ አምላካችን የእሾህ አክሊል ደፋ። እሾህና ሚከላይ ቀልብህ የሚለውን የእርግማን ቃል እንዳነሳለት ያጠይቃል የእሾህ አክሊል መድፋቱ። ስለዚህ ክርስቶስ አምላካችን ከመወለዱ በፊት ወይም ደግሞ ከመሰቀሉ በፊት ብዙ ነገሮች የእርግማን ምልክቶች ተደርገው ይወሰዳሉ። ክርስቶስ ከተወለደልን ከተሰቀለልን በኋላ ግን ሁሉ ነገር ለምሳሌ የወር አበባ እንኳን ዛሬ እርግማን አይደለም። በምሳሌ ልግለጠው፣ አንዲት ሴት የወር አበባ ሲኖርባት ወደ ቤተ መቅደስ አትገባም። እርኩስ ስለሆነች ወይም ስለምትረክስ አይደለም። ሰው
ወንድ ልጅም ቢሆን ማለት ነው ለምሳሌ ጉንፋን ይዞ ታፍንጫው ማይቋጥር ሚላላ ከሆነ ወደ ቤተ መቅደስ እንዲገባ አይፈቀድለትም ከዚህ ያልተናነሰ ነው ከዚያ ውጪ የክርስቶስ ደም ስለሚፈስበት ቤተ መቅደሱ ደም ይፈሳት ሲት ወደዛ እንድትገባ አይፈቀድም እንጂ ስለምትረክስ አይደለም እና ክርስቶስ አምላካችን ከተሰቀለበት በኋላ መስቀልም መልኩን ቀይሯል ሌላ ምዕራፍ ነው ያለው መስቀል እና አንዳንዶቹ በዚህ ሰዓት እኛ የተሰቀለውን ክርስቶስን እንጂ የተሰቀለበትን አንፈልግም ይላሉ እኛ ሁሌ ስለመስቀል ሲነሳ ምንጠይቀው ነው አሁን አንድ ሰው ካፌ ገብቶ ሻይ ይምጣል ተብሎ ሲጠይቅ ሻይ አመጣ በፈለገው መሰረት ሻይ ይመጣለታል ወይ ቡና ይመጣለታል እና ቡና ሲመጣለት እኔ ቡና እንጂ የፈለኩት ሲኒ አልፈለኩም ማለት ይችላል ካለም ጤነኛ አይደለም ማለት ቡናንም ይፈልገው ግን ያዘዘው ቡና ካላዘዘው ሲኒ ጋር ነው የሚመጣው እኔ ሲኒ አልፈለኩም የሚጠጣው ነው እንጂ መጠጫውን አልፈልግም ይባላል አይባልም ሰው ምግብ ገብቶ ምግብ ሊበላ ገብቶ ሬስቶራንት ውስጥ ምግቡ የሚመጣ በሳህን ወይ በትሪ በምን ነው አይ እኔ ምግቡን እንጂ መመገቢያውን አልፈልግም አይባልም መስቀል ማለት የክርስቶስን ደም የጠጣንበት ጽዋችን ነው መስቀል ማለት የክርስቶስን ስጋ የበላንበት መሶባችን ነው ስለዚህ አምላካችን ክርስቶስ ስጋውን ቆርሶ ደሙን አፍስሶ ካከበረው እኛም እናከብረዋለን አይደለም የክርስቶስ ደሙ የፈሰሰበት መስቀል ይቅርና በዮሐንስ ወንጌል ምዕራፍ 9 ላይ ክርስቶስ አምላካችን ወደ መሬት እንትፍ ብሎ ምራቁን ጭቃ ላይ ለውሶ አይነ ስውሩን ወይ ደግሞ አይን ያልነበረውን ሰው አይን ፈጥሮለት አይደለ በሌላ ነገር የታሪክ የሚያሳየን ምራቁ እንኳን ጭቃ ላይ አርፎ አይን ፈጥሯል ምራቁ የነካው ጭቃ ፈውስ ሆኗል ባጭሩ ምራቁ የነካው ጭቃ አይን መፍጠር ከቻለ አይን መስጠት ከቻለ ከምራቁ ይልቅ የከበረ ደሙ የነካው መስቀል ልዩ ጸጋችን ነው ልዩ ሀብታችን ነው ስለዚህ እንኳንስ ደሙ ምራቁ ፈውስ ነበር እንኳንስ ደሙ የፈሰሰበት መስቀል ስጋው የተቆረሰበት መስቀል ምራቁ የነካው ጭቃ እንኳን አይን አብርቷል ስለዚህ መስቀልን እኛ የምንወደው እንደዚህ አይነት ሃይማኖታዊ ተስስርም ያለው ስለሆነ እንጂ ዝም ብሎ የእንጨት ፍቅር የብረት ፍቅር ኖሮን አይደለም እዚያ መስቀል ላይ የሚታየን ስጋውን የቆረሰ ደሙን ያፈሰሰ ክርስቶስ ስለሆነ ነው አሁን አንቺ ቀለበት ስታረጊ ጋብቻ በልብ ነው ምን ያረጋል ቀለበት ይባላል እንዴ እኔ ሚስቴን እንጂ ምፈልገው ቀለበቱ ምን ይሰራል ይላል እንደዛ ከሆነ ሄጤ ሌላ ችግር ያለበት ሰው ነው ምልክቱን አጥፍቶ ሌላ ወንጀል ይሰራል ማለት ነው ያገባች አገባ መሆኑ እንዲታወቅ የቃል ኪዳን ምልክት ያለው ሰው በቃ አግብቷል ተብሎ ይታወቃል ቀለበቱ የቃል ኪዳን ምልክቱን አጥ ቀለበት ሚስት ቀለበት ባል እንዳለ የሚገልጥ ምልክታችን ነው እና በተመሳሳይ መልኩ ክርስቶስ ለኛ ፍቅር የሰጠን የልባችን ቀለበት ላይ ያሰረልን መስቀልን ነው ስለዚህ መስቀል ማለት የተሰቀለውን እንጂ የተሰቀለበትን አንፈልግም ብለን እንምንተው አይደለም ክርስቶስ ወዶ ፈቅዶ ነው እዚህ መስቀል ላይ የተሰቀለው እንጂ በግድ አይደለም እና ደግሞ አሁን ሌላው ሰው አሁን ይሄን መስቀልን ባል ስናከብር እንዴ ክርስቶስ አምላካችን የሞተበትን ለምሳሌ አባትህ በክላሽ ቢሞት ተተኩሶ የተገደለበትን ክላሽ አው አባቴ የተገደለበት ነው ብለህ ተፈልገዋለህ በክብር ትሳለመዋለህ እንዴ ምናምን ብለው የሚቀልዱ ሰዎች አሉ። እሱ ያው ካለማወቅ የመጣ ነው። አንደኛ ክርስቶስ አምላካችን መስቀል ላይ ሞተ እንጂ በመስቀል አልሞተም። ይሄ ሁለት ነገሮች በጣም የተለያዩ ናቸው። መስቀል ላይ መሞትና በመስቀል መሞት በጣም የተለያየ ነው። ኤፌሶን ምዕራፍ 2 ቁጥር 12 ጀምሮ እንደተገለጠው በመስቀል የሞተ ጥል ነው። ጥል ማለት ዲያብሎስ ማለት ነው። ጥልን በመስቀሉ ገደለ ነው የሚለው። እና በመስቀል የሞተ ዲያብሎስ ወይም ጥል ነው። መስቀል ላይ የሞተ ግን ክርስቶስ ነው። እና በመስቀል መሞትና መስቀል ላይ መሞት በጣም የተለያዩ ናቸው። የኛ ጌታ የኛ አምላክ መስቀል ላይ ሞተ እንጂ በመስቀል ኃይል አልሞተም። በመስቀል ኃይል የሞተ ሰይጣን ነው። መስቀል ላይ የሞተ ደግሞ ክርስቶስ ነው። ስለዚህ መስቀል ላይ ማን ሞተ በመስቀል ማን ሞተ የሚለው ነገሮች ለይቶ ካለማወቅ የተነሳ የዮሐንስ ወንጌል ምዕራፍ 10 ላይ እኮ ክርስቶስ አምላካችን በየስልጣን አንብራለ ነፍሴ ዋን ሳይ ዋልው ዘያይደንያ ምን ነፍሴ ላኖራ ስልጣን አለኝ ደግሞም ላስነሳ ስልጣን አለኝ ከኔ የሚቀማኝ ማንም የለም ይላልና በፈቃዱ ነው የሞተው በፈቃዱ ነው የተሰቀለው። ስለዚህ ያንን መስቀል ወዶ ፈቅዶ ነው። እንዲያውም ምናልባት አሁን ትምህርቱ ያው ሰፊ ይሆናል እንጂ ሰይጣን በዚያ መስቀል እሱ ራሱ እንደሚቀጣ ቢያውቅ ኖሮ ይላል ቅዱስ ያሬድ በዚያ መስቀል
راسو ديابلوس اندمي كتابي او كنورو አይሁድ መስቀልን ቢያዘጋጁ ባድ መከራቸው ነበር ይላልና ዝማሪ በተባለ ድርሰቱ ላይ ሶ በሳይ ማረ ሰይጣን ከመሰደድ በመስቀሉ ይያምከሩም ለአይሁድ ጸ መስቀል ከመትክሉ በዚህ በመስቀሉ እንደሚሞት እንደሚቀጣ ቢያውቅ ኖሮ ዲያብሎስ አይሁድን ጸ መስቀል እንዲተክሉ ባላዘጋጅ ባልመከራቸው ነበር ይላል ያ ማለት እንግዲህ ጥልን በመስቀሉ ገደለ የሚለው ቅዱስ ጳውሎስ ራሱ ጥል የተባለ ዲያብሎስ በዚህ መስቀል እንደሚሞት ቢያውቅ ኖሮ አይሁድን መስቀል ሰቅላ በመስቀል ሰቅላቹ ግደሉት ይያለ በሰዎች ልብ ይያደረ ባልመከረ ነበር ማለት ነው። ስለዚህ የኛ ጌታ መስቀል ላይ ሞተ ሰይጣን ደግሞ በመስቀል ሞተ እና በፈቃዱ የሞተበትን መስቀል ነፍሱን ከስጋው የፍቅር መግለጫ አድርጎ ነፍሱን ከስጋው ለይቶ ፍቅሩን የገለጠበትን መስቀል እኛ እንሳለመዋለን እና ከብሯለን። የሚታየን እንጨት ብረት የሆነ ቁሳቁስ ሳይሆን ስጋውን የቆረሰ ደሙን ያፈሰሰ ክርስቶስ ነው። ሰው ቀለበት ባደረገ ጊዜ የሚታየው ጋብቻው እንጂ ወርቁ አይደለም፣ ቃል ኪዳኑ እንጂ ብሩ አይደለም፣ ወይ ደግሞ አልማዙ አይደለም። ከአልማዙ በላይ ቃል ኪዳኑ ነው የሚከብረው እንጂ የክር እንትን ማድረግም ይቻላል እኮ ምንም ችግር የለውም። ዝም ብሎ እንደ ቀለበት ወይ ደግሞ እንደ የሆሳና እንደምናደርገው የቅጠልም ማድረግ ይቻላል። ግን ማዕድኑ አይደለም፣ ተልእኮው ነው። ምንድን ነው የዓላማው ነው። ስለዚህ እኛ ዓላማችን መስቀልን ስንሳለን መስቀልን ስንዘምርለት ስናከብረው እዚያ መስቀል ላይ ተሰቀለው ክርስቶስን እያሰብን ነው እንጂ ዝም ብሎ ባዶውን እንጨት አይደለም። ይሄ ነው ምን ያለው። ያው እንግዲህ እኔ መጠየቅ የምፈልጋቸውን ሐሳቦች በአጠቃላይ ነው አብራርተውልኝ ያለፉት ሊቀ ሊቃውንት ስሙር ከልብ እናመሰግናለን። ያው እንግዲህ መስቀልና ስለ መስቀል ተያይዘው ስለ ጊሸን ደብረ ከርቤም ያሉትን ሐሳቦች በተወሰነ መልኩም ቢሆን አውርተናል፣ ተነጋግረናል። ያው መስቀል አከባበሩ እንዲሁም ደግሞ ስለ ጊሸን ላይ ከሚከበሩት ክብረ በዓላቶች ውስጥ አንደኛው የእመቤታችን ክብረ በዓልና መስቀሉ በተገኘበት ቀን ወደ ኢትዮጵያ በመጣበት ቀን ነው እንደሚከበር የተነጋገር ነውና ያው ከእመቤታችን ጋር የሚያያዝበትን ምክንያት ብናነሳው ደስ ይለኛል። በተለያየ ጊዜ ይከበራል። ለምሳሌ መስከረም 10 ቀንም ይከበራል። መስከረም 10 ቀን በአጼ ዳዊት ወደ ኢትዮጵያ የመጣበት ዘመን እንደሆነ ነው የሚነገረው በታሪክ ጸሐፊዎች። ዛሬም ድረስ ተቀጸል ጽጌ እየተባለ ይከበራል። በቤተ ክርስቲያን ድሮ በነገስታት ቤትም ወይም ደግሞ በቤተ መንግስት የሚከበር በዓል ነበር። መስከረም 10 ተቀጸል ጽጌ ይባላል እና ስለ መስቀል የሚነገር ነው። በሌላ መልኩ ደግሞ መስከረም 16 እና 17 ያው የሚታወቅ ነው። ንግስት ሌኒ ደመራ በ17ኛው ቀን መስከረም 17 በ16 ይሄንን አድርጋ ማለት ነው መስከረም 17 መስቀሉን ያገኘችበት ቀን ስለሆነ እኛም እናከብረዋለን። በ21 ቀን ግን በ1446 መስከረም 21 ማለት ነው አጼ ዘርዓ ያዕቆብ ግሸን ተራራ ላይ መስቀሉን ያስቀመጡበት ቀን ስለሆነ ነው። ከ3 ዓመት አድካሚ ጊዜ በኋላ መስቀለኛው ቦታ ላይ መስቀልን አስቀምጥ የሚለው ቃል ተፈጻሚ የሆነበት ቀን ስለሆነ ነው መስከረም 21 ቀን የምናከብረው። ከመቤታችን ጋራ ግን ምናልባት ምስጢራዊ ግንኙነት ነው እንጂ ከወቅቱ ጋራ ምንም የሚገናኝ ነገር የለም። መስከረም 21 እና መስቀል ምንም አይገናኝም። ነገር ግን ምስጢራዊ ትርጓሜው ሊቃውንት ብዙ ብለውበታል። ለምሳሌ መቤታችን እና መስቀል እንዲሁም ደግሞ ኪሩቤል ሶስት ዙፋኖች አሉት ለእግዚአብሔር። ዘፍጥረት ምንድን ነው ትንቢተ ኢሳያስ ምዕራፍ 6 ላይ እንደተገለጠው እንዲሁም በዮሐንስ ራእይ 4 ላይ በተለያየ መጻሕፍት እንደተገለጠው አምላካችን እግዚአብሔር ሱራፌልና ኪሩቤል የሚባሉ ጸወርተ መንበር ተሸካሚዎች አሉት፣ ዙፋኑ ናቸው። ለዘላለም በእነሱ ላይ ሲታይባቸው፣ ሲገለጥባቸው፣ ሲመሰገንባቸው ይኖራል። ሁለተኛው ዙፋን ደግሞ ድንግል ማርያም ናት። 9 ወር ከ5 ቀን ተሸክመዋለች። ከወለደችውም በኋላ ደግሞ በጀርባዋ አዝለዋለች፣ ጡቷን አጥብተዋለች፣ ዙፋኑ ትባላለች። አንደኛው ማይጸኗ ተሸክመዋለች፣ በጀርባዋ አዝለዋለች፣ አጥብተዋለች፣ ዙፋኑ ሆነች። ሶስተኛው ዙፋን ደግሞ መስቀል ነው። ለምን? 3 ሰዓት መስቀል ላይ ቆይቷል። ክርስቶስ በተሰቀለ ጊዜ ከ6 ሰዓት እስከ 9 ሰዓት ድረስ መስቀል ላይ ቆይቷል። ስለዚህ መስቀል ዙፋኑ ነው እና የማኅሌተ ጽጌ ደራሲ ምን ይላል? ማርያም የሚለውን ስምና መስቀል የሚለውን ስም ያገናኝ፣ ሁለቱም 4 4 ፊደሎች ናቸው እና ስማችሁም ግብራችሁም አንድ ነው ይላል። በእርግጥ ክርስቶስ ከመስቀል ጋር አልተዋሃደም፣ ከመስቀል አልተወለደም። መስቀል ላይ ግን ደሙን አፍስሷል። ከእመቤታችን የነሳውን ስጋና ደም ነው መስቀል ላይ ያፈሰሰው።
لذي مسكال سو ساعات يكرستوس زفان بمهونو دينجل مريم زت أنيور كام مستكاني مسك يتأكني يسوع كرستوس النات مهونا بمايز أنوان على ما درجوس لكو يبعد خلتم زفان ناتشو إلان ساعاتنا ميلي أيو إن جنارمو مستيرونا ميلي أيو نجي خلتم جار كو يتوالنا خلتم تشكمة وتعلم ما لتنا لذي ما بيتأكلنا مسكال ما بيتأكل بارك زاري تفتر تشك زاير النات نات هي دمو يكبر إزنا مسكالو كزيادة جن أقعد أمي ما بيتأكل وراوي بعالم مي متاسب بتبمهونو أهون ياو قديه كدمن دالكوت قشل لا يوالناو يمسك يمسك البعالم ليلو تشونجن أهون مي بيتأكلن بطل يا جبوتا هاي تر منتنا مسك ما عندك أنا كبرالو عندنا تل اللي جبوتا وش بينه هنا يا ربوت يم مي بيتأكلن بعالد اللي مسك وراويينو بعالو أكونو جن وراوي بعال تريه بعالد قشل لا جن مكنياتو مسك رم هاي عندك أنا مسكالن بعال لم يكبروا مما نان تعود بيعطوا أقبابنه ليلو تشاتين جني أو زملون ده دم كسيل سلم نو يا ما بيتاتين بيجك أنو بنا كبراتهم شجر ثلي ليلو عند شجر لا يكون طري تلا جن كام تاوي بالجارم جنا يا ما كبراتين شجر مكان بوران دكان هول جزي تلا بنا نقسم شجر ليلو نقدر جن كام تاوي بالجارم جنا ينقدر ليلو ولا ما تفرقين نو بوان نجنت بعديشان بعديشان دبر كربينو كبر بوالو تكبروا ميلو يعني مسكالون يجب ببتن كان تاسابي بما ترقنو ما لسنا بلا ما يزن تلا ملك أمريكا اللي كانت لسبتون ما برا كلب بكلب بيجامس كان كوين ياو كرر يا ميلوت بس تمجرشام ما سر على في مفعل لجود حساب كلا الناس الناس تقلل يا هون إيه زمان مسكال تبلونا ميتاسبو بترتانا تين كسران جمرة كسرة سدس جمرة اللو يا مسكال كذي تبلو بيتوكستان ميتاسبال نا بعلى مسكال ميتاسبو مسكال داسيو سبكتو منو مهلي تقولو مسكال ميانا ساسانة ميونو نا مسكال ما تجمو فكرنو نا يا مسكال بعلى يا كبر نيالنو كسرة سدس جمرة اللو تكانات مالتنو اسكزيك اندرس يالو የመስቀል በዓል በማህሌቱ በቅዳሴው በኪዳኑ ስብከቱ ሁሉ መስቀልን የሚያነሳሳን የሚሆነውና መስቀልን ስናከብር ባለፈው የደመራ በዓል ላይ እንዳየነው ደመራን ደምረና አክብረናል ይሄ ደመራ በዓል እንደሚታወቀው አንድነትን የሚያሳይ ነው ደመራ ማለት አንድ እንጨት አይደለም አይደል ብዙ እንጨቶች ተሰብስበው ነው የሚበሩት አይደል እና እኛም ብዙ ጨለማ አለብንና ጨለማችንን ማራቅ የምንችለው ሰብሰብ ስንል አንድ ስንሆን በቋንቋ በመለካከት በተለያየ ነገር ልዩ ልዩ አሳሰብና መልካከት ያላቸው ሰዎች ልዩ ባህል ልዩ ቋንቋ ልዩ ነገር ልዩ ጎሳ አለን የሚሉ ሰዎች በራሱ አንድ በሚያደርጋቸው ነገር ላይ አንድ ከሆኑ በሰባዊነት አንድ ከሆኑ በሀገር ሰውነት በልጅነት አንድ ከሆኑ በሃይማኖት በተለይ ደግሞ በክርስቶስ ክርስቲያን ነን ብለው የሚያምኑ እንደው ፈጣሪ አለ ብለው የሚያምኑ ሰዎች እንደው እግዚአብሔር ፈጥሮኛል የሚሉ ሰዎች ቢያንስ አንድ አባት ባይኖርን አንድ ፈጣሪ ያለንና እሱ የጋራ ማብሪያችን ችቧችን ነውና እሱ የጋራ ምንድደመርበት ደመራችን ነው ፈጣሪ ያለን የሚለው ቢያንስ እንደው ሌላው ብዙ ነገር ላይ ያግባባን ይችላል ቢያንስ ግን አንድ አምላክ ፈጥሮናል አንድ አባት ባይወልደንም አንድ አባት ፈጥሮናል አንድ እግዚአብሔር ማለት ነው ስለዚህ እሱ የኛ የመደመር ምንድነው ይሄ የመሰብሰባችን ደመራይ መሆናችን ምክንያት እሱ ይሆናልና ደመራ ምን ነው የሚበራው ጨለማውን የሚያርቀው እነዛ የተለያዩ እንጨቶች ተሰብስበው አንድ ሲሆኑ ነው በጨለማው የሚርቀው ብርሃን የሚበራው እንደዛ እንደዚህም ሁሉ እንግዲህ እኛ የሰው ልጆች ቀደም እንዳልኩት በተለያየ ነገር ተለያይተን ተበታተነን አይሆንም ከተበታተነን ያው ገለባነን ስንጥር እንጨት ነን ስንጥር እንጨት ደግሞ የቱንም ያህል ቢበራ ብርሃን አያበዛም ጨለማን አያርቅም እኛ ሰውነት የሚያመሳስለን ክርስትና የሚያገናኘን አገር በአገር ዜግነት ምን በብዙ መልኩ ምን ተሳሰር ሰዎች አንድ ምን ሆነባቸው ብዙ ጉዳዮች አሉ ከምን ሊያይባቸው ይልቅ እና እንደ ጭቦ አንድ ሆነን ጨለማችን እንድናርቅ እግዚአብሔር ይርዳን ነው መስቀል ደግሞ በተለይ ለክርስቲያኖች የፍቅር ምልክት ነው በቃ ክርስቶስን መስቀል ላይ እንዲሰቀል ያደረገው ምንም ማስገዳጅ ነገር አይደለም ፍቅር ነው ፍቅር ስንል ደግሞ ስለወደድ ነው አይደለም ቅዱስ ጳውሎስ ሮሜ መልእክቱ ላይ ምዕራፍ 5 ጣላቶቹ ሳለን በልጁ ሞት ታረቀንም ጣላቶቹ ሳለን ክርስቶስ አምላካችን ስለወደድ ነው ሳይሆን እየጠላ ነው እየበደለው የሞተልን አምላክ መስቀል ላይ ተሰቅሏል ስለዚህ መስቀል ማለት ለወደዱት ብቻ ሳይሆን ለወደዱን ብቻ ሳይሆን ለማይወዱንም ዋጋ መክፈልን ነውና ጥላቻን አርቀን ፍቅርን ብቻ የምናስብበት ጊዜ እንዲመጣልን እግዚአብሔር ይርዳን በሌላ መልኩ ደግሞ እንግዲህ እንደ መልእክት ሌኒ 300 ዓመት የቆየ መስቀልን ያወጣችበት ጊዜ ከሱ ጋር ተያይዞ ነው ይሄ መስቀል ባለ ይታሰባለው እስከ አሁን ድረስ
زمن مسكال ميبالو كزيان صارنو هي ويه وقت نا زمبلا سوسمة طعمتي كوين مسكال بتنش كزيف اللي قال عن يتشو بزو سويش كدوات هالنا هو كمية مياو كسويش سايكر يتنو تكبر يجيتين مك مسكال عصاي يمسك تلاشو نا كبزو دكام كبزو سكالي نا كسوم كسولت وهلا نو مسكال ويتن دال ليه وقتشو كزيان بوهلا كمسكرم أسرة سبات اسكام مجابي تسركن تقفرو مس مجابي تسركن نو مسكال يودا منين يسجل؟ إنيا هون مسألة شن تكبر الله هون يجلال. قلني تكبروا بالبزوق وداوي تجلو يتكبروا. قلني على كسن الله تجلو بزوق يكبرنا تجلو نجارو تجلو سلام عشان فكرة عشان عندنا تاجنا عجراوي سلام عشان بمولو براسو. بكفوش تكبروا كهونة. تفتم كهونة فلقو ماجني تكبرون كهونة موتات. يتولد دودرشان. سلزي يتكبر ربنا سلام يتكبر ربنا فكر يمننا وتعو. يا بران نومجي يتكلم نادل لمننا تسب سبنا ندد مراون نابرا قتلهم دعمو لبزو جزء تكبروا يكو يتلات شيء كبرون يتورننا تكبرون سلامات شنن فكرات شنن كتكبر بتوتتن يفكر تشبو يا بران النور يقبل لي ميل ملك تني عليه ملكا كلب عم سجلنا لو نعم بميديا شننا بتملكات وتشن سم كلب بنا مسجلنا له እንግዲህ ተመልካቾቻችን በሊቃሊካውንት ሙራላምራው ቢሮ ተገኝተን በየሳምንቱ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁን የጥያቄዎቻችሁ መልሶች የተሰኘው መራግብራችንን በዚሁ አጠናቀናል ስለተከታተላችሁን አብራችሁን ስለቆያችሁ ከልብ እናመሰግናለን በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን መልካም ቆይታን ተመኘንላችሁ